የዞኑን እንሰሳትና አሳ ሀብት ልማት መምሪያ ኃላፊ አቶ መሐመድ ሙደሲር በንቅናቄ መድረኩ ወቅት እንደተናገሩት የእንሰሳት እርባታ ስራ በሀገሪቱ የውጭ ምንዛሬ በማስገኘትና ለወጣቶች የስራ እድል በመፍጠሩ ላይ ከፍተኛ አስተዋጽኦ አለው። የውጭ ምንዛሬ የሚያስገኝና እንደዚሁም የወጣት ስራ እድል ፈጠራ ኦልሞስት እንደ ሀገራችንም 68-70% የሚይዝ ተቋም ነው። ስለዚህ ከዚህ አንጻር አርሶ አደር ተጠቃሚ እንዲሆን የማድረግ ስራዎች ናቸው የምንሰራ። በዚህም ዘርፉ በቴክኖሎጂ እንዲታገዝ በማድረግ የአርሶ አደሩ ተጠቃሚነት ማጎልበት ይገባል ያሉት ኃላፊው መምሪያው ዘርፉን በማሻሻሉ ላይ ሰፊ ስራዎችን እያከናወነ ቆይተዋል ነው ያሉት። እንደ መምሪያም ተቋቁመን እየሰራን ያለ ነው ዝርያን የማሻሻል በሽታ የሚቆጣጠረውን የሀገራችን እንስሳቶችን ደማቸው መጠን ከፍ እያደረግን በውጭ ዝርያ እየተኩ የመሄድና ቁጥር የመቀነስ ስራ ነው ዋናው እየተሰራ። ምክንያቱም ቁጥር በቀነስ ቁጥር ምርታማነት እየጨመርክ የአርሶ አደሩ ወጪ ወይም የአርቢ ወጪ እየቀነስ ከመሄድ በተለይም የእንስሳት ሀብት ምርታማነትን ለማሳደግ የመኖ አቅርቦት ስራ በተጠናከረ መልኩ መስራት ብለዋል። የንቅናቄ መድረኩ ተሳታፊዎችም ይህን ተገንዝበው በስልጠናው ያገኙትን እውቀት ወደ አርሶ አደሩ ብሎም ወደ ልማት ጣቢያ ሰራተኞች ተደራሽ በማድረግ ኃላፊነታቸው ሊወጡ ይገባል ነው ያሉት። አቶ ብዛኒ ግርማ፣ አቶ ቸሩ ተካና አቶ ነጋ ወልደ ገብርኤል በንቅናቄ መድረኩ የተሳተፉ የአበሽጌ፣ የእነሞርና ኢነር፣ የሙራ ክሊል ወረዳዎች የእንስሳትና አሳ ሀብት ጽህፈት ቤት ኃላፊዎች ናቸው። ኃላፊዎቹ በዚህ ወቅት እንደገለጹትም አርሶ አደሩን በእንስሳት ልማቱ ላይ ተጠቃሚ ለማድረግ ከፍተኛ ጥረቶች መደረጋቸውን ገልጸዋል። የመኖ ልማት ንቅናቄ በርካታ ደግሞ ልምዶች የተወሰደበት ብሎ መውሰድ ይቻላል። ይሄ ደግሞ ለቀጣይ ስራዎቻችን ትልቅ አቅም ይፈጥር መውሰድ ይቻላል። ከዚህ አኳያ በዋናነት የአምና አፈጻጸማችን ስናይ ከዞኑም ጀምሮ እስከታችን ማወቅ ተብርስ ባለው እንደኛ ወረዳ የጀመርናቸው በርካታ ስራዎች አሉ። ፊት የሆነው ያው በሁሉም ተግባሮች ነው። በመኖ ብቻ ሳይሆን በስሪያ ማሻሻሉ፣ በአነስተኛ መዣኪም፣ በዶሮ ሀብትም ላይ ንብ ሀብትም ላይ ሰፊ ስራ እየሰራ ነው። በተለይ መኖ የትኛውም የእንስሳት ተግባር መነሻ ነው። ያለ መኖ የእንስሳት ስራ ሊታሰብ አይችልም። በዶሮም በትንሹ በዶሮ ስንነሳ መኖ ወሳኝ ነው። በዚህም የመኖ አቅርቦት ስራው የተሻለ እንደሆነ በተሰሩ ስራዎች በወተት ልማቱ ላይ ተጠቃሚ የሆኑ አርሶ አደሮች በስፋት መፍጠር ተችሏልም ብለዋል። የተዘጋጀው የንቅናቄ መድረክም ከፍተኛ የእውቀት ሽግግር የታየበት እንደሆነም ጠቅሰዋል። በንቅናቄ መድረኩም የግብዓት አቅርቦት ችግር መኖሩንም ተጠቁመዋል። በመድረኩም የተሻለ አፈጻጸም ለነበራቸው ወረዳዎች እውቅና ተሰጥቷቸዋል። በንቅናቄ መድረኩም የዞንና የወረዳ አመራሮችና ባለሙያዎች፣ የወልቂጤ ግብርና ምርምር ማዕከል ተወካዮች፣ ዩኒየኖችና ሌሎችም የሚመለከታቸው ባለድርሻ አካላት ተሳታፊ ሆነዋል ሲል የዘገበው ባልደረባችን ፉአድ አብደላ ነው።